እዚ ጉባኤ ሻንጣ ይዞ የመጣ ሰው አለ አረኖ ሻንጣው ዚ ኑር ደጅውን አላቀም ግን ከዚ ሰው ጋር ግርማም ይባል ሰው አለ ምልክቱ ግርማም ይባል ሰው ወይም ሻንጣ ያዘጋጀ ሰው ልበል ማን ነው ነይ ግርማ ማን ነው? የባለቤት ጓደኛ ነው። ከግርማ ጋር ምንድን ነው ያለው ችግር? ሳላቀስ ነው አረጋዝኩት። ከግርማ ይቅር በለኝ አባ። አባባ ይቅር በለኝ። ልጁንም አታስወርጂ አንቺም ሰላም ተወኛለሽ በኢየሱስ ስም ይሄ ሆኖልሻል ሳትፈልጉ በማትወዱት ህይወት ውስጥ እየሄዳችሁ ያላችሁ በኃጢአት ወጥመድ ውስጥ ሳታውቁ ገብታችሁ ልክ ወፍ በወጥመድ እንደሚጠመድ የተጠመዳችሁ ከዛ ማን ያወጣኛል እንዴት ወጣል አንዳንዶቻችሁ ራሳችሁ ለማጥፋት ምታስቡ ውስብስብ ብሎባችሁ ህይወት ግራ ይገባችሁ ጌታ ዛሬ እጁን ይዘረጋል ህይወታችሁ እንደ ጨለማ አይቀርም ነገ መልካም ይሆናል ይህም ጭንቅ ያልፋል ይህም ቀን ያልፋል ይህም ለሊት ያልፋል ጌታዬና አምላኬ አባቴ ታምራትን በህይወታችሁ ሰርቶ እጃችሁን በአፋችሁ ያስጭናል ልጄ ሆይ ጥቂት ታገሺ ተብሎ እንደተጻፈ ጥቂት ታገሱ ጌታ በእናንተ ህይወት የጀመረውን እስኪጨርስ ድረስ በኢየሱስ ስም እዚህ ጉባኤ አሜን የሚለኝ ካለ አሜን ጌታ ያድርግለት ለምን ጎዳና ተወጣለች? እግዚአብሔር ሆይ እንዴት መልካም ነህ ችግሬ ቁጥሬ ሴትዮ አሁን ገንዘብ ስትቆጥር ቁጭ ብላ በአይናችን እያሳየህን እኮ ነው አናምን ብለን እንጂ ትችላለህ ጎዳና ላይ ለመውጣት የተዘጋጀች ዛሬ የመጨረሻ ቀን ብላ ከእግዚአብሔር ጋር ተወራርዳ የመጣችን ሴት የጎበኛ አምላክ የእናንተንም ህይወት ይጎብኝ አይዟችሁ ተጽናኑ ጠላትም አይስቅባችሁ አዋጁም በእናንተ ላይ አይፈጸምም ትእዛዙም በእናንተ ላይ አይፈጸምም እንዲያው እግዚአብሔር ነገሩን ይገለብጠዋል እኔ አንድ ነገር መናገር ይፈልጋሉ እንደኔ ተስፋ ይቆረጣችሁ በዚህ ጉባኤ ካላችሁ ይባካችሁ አምላካችሁ ላይ ካታመናችሁ መቼም ተስፋ አትቁረጡ እኔ ተስፋ ምንም ተስፋ የተባለ ምንም የሌለኝ ሰው ነኝ ወንድም የለኝም እህትልኝም እናቴና አባቴ በሞት አርፈዋል ሚሄድበት ቦታ እንኳን የለኝም አንድ ልጅ በስምንት አመቷ ሰው ጋር አስገብቻለሁ ሰው ጋር ነው አለችው እሷ እኔ አሁን እኔ ሆኜ ያለሁት እስካለሁ ድረስ እግዚአብሔርን እጠራለሁ እንጂ ተስፋ አልቆርጥም እኔ ራሴ ተስፋ እስካልቆረጥኩ ድረስ እናንተ ደግሞ የተሻለ ተስፋ ታደርጋላችሁ ብዬ ገምታለሁ እግዚአብሔርን እጠራው አፍርም እግዚአብሔርን ጠርቶ ያፈረው ማንም የለም ስለዚህ ተስፋ አትቁረጡ ይላሉ